ሁለተኛው ጉዳይ መጽሐፍ ቅዱሳዊ ወይም ደግሞ ባዳም ልኮ ምን ነው እግዚአብሔርን በፍጥረታዊ ነገር መመሰል ያው ይሄ የተለመደም እንደሆነ ይታወቃልና ስለዚህ ላይ አንዳንድ ሐሳብ ያነሳን ነው ያያልን ከጽጌ እንነሳና ከዛ ወደ ሙሴ እንደመጣ ማለት ነው መልካም እንግዲህ አምልኮን ነው እየተነጋገርን ያለ ነው እግዚአብሔር እንዴት ይመለካል እግዚአብሔር እንዴት ይመለካል ስንል በተለያዩ ነገሮች የሚመሰልባቸው ነገሮች እንደሌሉ ነው እስካሁን ስንነጋገር የነበረው ሰዎች የተለያዩ ነገሮችን እየመሰሉ አስቀምጠው እግዚአብሔር ግን ያልተደሰተባቸው ነገሮች እንዳሉ አንዳንድ ጥቆማዎችን እናደርቅ ቆይተናል በዋናነት ምስል ከምንላቸው ውስጥ እግዚአብሔር የተቆጣባቸው ነገሮች አሉ እግዚአብሔር በጣም የተቆጣባቸው በማንኛውም አይነት ነገር መመሰል እንደሌለብን እግዚአብሔር ራሱም በማን ተመስሉኛላችሁ ብለ ተናገረባቸው ቃላት አሉ የመጀመሪያውን ከዘዳግም ምዕራፍ 4 ያሉን ሐሳብ እንኳን ብናነሳ አጠቃላይ በምንም መመሰል እንደሌለበት የሚያሳይ ነገር ነው ጥቅልል ያለ ሐሳብ አለው ከቁጥር 15 ጀምሮ ላነበው ያው ለተመልካቾቻችን እንዲረዱት እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ ይላል አንደኛ በመልክ አይመሰልም ነው እዚህ ጋር በመልክ አይመሰልም ተጠንቀቁ ይልና እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተቀረጸውን የተሰራውን በምድር ላይ ያለውን የእንስሳን ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርግ አይኖችን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አህዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አንደኛ ሁለተኛ ደግሞ አምልከሃቸው እንዳትስት ተጠንቀቅ ምን ይያለ ነው ሁለት ነገሮችን ያሳየናል አንደኛ እንዳትሰግድላቸው ይለናል ስግደት ምንድነው አምልኮ ነው ይያለ ነው እዚሁ ላይ ሰግደህላቸው ብሎ አላቆመ አምልከሃቸው እንዳታመልካቸው መስገድ ማምለክ እንደሆነ ያሳየናል በሁለተኛ ነገር ደግሞ አንዱ ይሄ ነው ሁለተኛው ደግሞ ጭራሽ መፈናፈኛ ያሳጣናል አይ በሰማይ አላለም እንዳንል በሰማይም ያለውን ብሎ ተናግሯል በምድር አላለም እንዳንል በምድር ያለውንም ተናግሯል የሚበረውንም ተናግሯል በባህር ውስጥ ያለውንም ተናግሯል እያንዳንዷን ነገር በቃ በቀደም ተከተል ያስቀመጠው አንድ ነገር ትዛለኝ ይሄን ስለ ማለት ነው እግዚአብሔር ሁሉን አዋቂ መሆኑ ብቻ ሳይሆን እኛም እንዳንስት በጣም የሚጠነቀቅልን አምላክ ነው በጣም የሚጠነቀቅልን ሳያስተምርህ አይደለም ለምን አደረክም ይል አዎ እሱኮ ነው በደንብ ስለሚጠነቀቅልን ስለሚያዝንልን ስለሚራራልን ነው ይሄን ነገር እየተናገረ ያለው አጥፍተ ደሞ ቢቀጣ ፈታዊ ነው ፈታዊ ነው ነው ነገው አለ እሱኮ ነው በማናቸው ምስል እንዳታደርግ ብሎ አይደለም ቁጭ ያለው ምናልባት የበማናቸውም የሚለው ኤክሰፕት ሲ የሚባል ነገር እንዳይኖር የሆነ ነገር ከዚህ ውጪ እንዳይባል እንበለ ነገር እንዳይፈጠር ማለት ነው እሱ እንዳይ እንትን እንዳይል መፈናፈኛ ያሳጣል በሰማይም ምንድነው ያለው ብለው እንዳያስቡ ይዘረዘረላቸዋል ፀሐይንም ጨረቃንም ደግሞ ስራቸውንም ይናገራል የሰማይ ሰራዊት ብሏቸዋል የሰማይ ሰራዊትም ብሏል የሰማይ ሰራዊት ምንሽ ናቸው እህ ብሎሽ ናቸው ሰራዊት ናቸው መላእክትም አሉ ሁሉንም ያስቀምጣው ስራቸውንም ደግሞ ሲያስቀምጥ ምን ይላል ከሰማይ በታች ላሉ ሰዎች ሁሉ እንዲያበሩ ነው የተፈጠሩት እንጂ እንዲሰገድላቸው አይደለም ስለዚህ ሊያገለግል የተፈጠረውን ሁሉ እንዳሰግድለት ነው አገልግሎት አላችሁ ማንንም ያገለግሉት እናንተንም ያገለግሉት እናንተ ስለሚያገለግሉዋችሁ ለእናንተ ሊያበሩ ለእናንተ
ሊያሳዩዋችሁ ብርሃን ሊሆኑዋችሁ ሰለሆነ የተፈጠሩት ለሰግዱላችሁ አይገባም መስገድ ምንድነው አላችሁ አምልኮ ነው አላችሁ ከዛ ደግሞ አይ እግዚአብሔር ወንድ በወንድ ነው ብዙ ጊዜ የሚጠራውና በወንድ ብናደርገው እንዳይሆን በወንድ ምሰል እንዳይሆን አለ እሺ በቃ በሴት እናደርገው እንዳይሆን በሴትም እንዳይሆን አለ እና እያንዳንዱ ነገር እየዘረዘረ ነው በጣም እንደዚህ ክፍል የምደሰትበት ይለም ዝርዝር አድርጎ ነው ያስቀመጠው ዘርዝሮ በቃ ሴት ደግሞ እንስሳ ማለት ደግሞ ምን ችግር አለ በእንስሳ መልክ ብናደርገው ነው ላም ብናደርገው በሬ ብናደርገው በበሬ መልክ ወይም ከመበግ የሚባል የለም ማለት ነው የወፍ ሁሉ ምሳሌ ነው የወፍ ሁሉ አንዳንድ ጊዜ ክንፍ አላቸው ስለሚባል መላእክት እንደዛ አድርገው እንዳያስቡ ነው የሚያቁት ወፍ አለ ክንፍ ያለው እንጂም ክንፍ ያለው ሰው ቢመጣ አይላቸው የሚያቁት ወፍ ነው አይደል ክንፍ ያለው ወፍ ነው ስለዚህ የወፉን ሁሉ ምሳሌ የሚበረውና ይገርም ነው በመድር ላይ የሚሽከረከረው ነው ማለት ስለዚህ በየብስም በባህርም በሰማይም በመድርም የሚታያቸው ፍጥረት በሙሉ እርሱን መስላችሁ እንዳትሰግዱ በጥቅሉ ምን ይያለን ነው እኔ በፍጡር አልመሰለም በማንም አልመሰለኝላችሁ በማንንም አልመሰለም ይያለ ያለው ስለዚህ በእግዚአብሔርን ከሆነ ነገር ጋራ ማመሳሰል ከሆነ ነገር ጋራ ማገናኘት ምናልባትም ሸክላ ሰሪና ሸክላ ነው ቀላል ይመስል ሸክላና ሰሪና ሸክላን ሸክላው ሸክላ ሰሪ ነው እንደማሰብ ነው ቆንጆ ገርታ ሸክላው ሸክላ ሰሪውን ይመስላል ይመስላል አበብጹም የማይሆን ነገር ማለት ነው ሸክላ ሰሪው እኮ የሸክላው እንደፈለገ ነው የሚያደርገው ደግሞ እሱ ነው የሰራው እሱ ነው የሰራው ቢበላሽም ያስተካክለዋል ደግሞ ከየት እንደመጣውም ያውቃል ቀድም ያልኳት ነገር ልናገር ወይም የመጀመሪያው ትምህርታችን ላይ የነበረው ሰው ራሱን ያውቅ ማለት ነው ሸክላ ከየት እንደመጣ ያውቃል ያውቃል ከየትኛው አፈር እንደተቆፈረ ያውቃል ያውቃል ሰው ግን ያውቀዋል ስለዚህ ሸክላ መሆኑንም አያውቅም እሱ አያውቅም ስለዚህ ፍጡርን በፈጣሪ ቦታ መመሰል ወይም ፈጣሪ ይሄን ይመስላል ብሎ መመሰል ሸክላው ሸክላ ሰሪውን ይመስላል ብሎ እንደመመሰል ነው ቆጠረው በጣም ይዛን ያለ ልዩነት አለ ከፍ ያለና በጣም ዝቅ ያለን ማመሳሰል ነው የማይገናኝ ማለት ነው ናይስ ወደ ሙሴ ደሞ እንደደና በጣም ቆንጆ ትምህርት ነው መጽሐፍ ቅዱስን ስናነብ ስለ እግዚአብሔር ማወቅ የሚገባን ነገር እንድናውቅ የሚያደርገን ብቻኛው መጽሐፍ ቅዱስ ነው መጽሐፍ ቅዱስ ምክንያቱም የእግዚአብሔር ሐሳብ ነው የምንለው ስለ እግዚአብሔር ጠንቅቆ ነው የሚነግረን ማለት ነው ለምን የራሱ የአምላክ ቃል ስለሆነ ስለዚህ እንዳትረክስ የሚል ዘዳግም ላይ በተባለበት ላይ እንዳትረክስ የሚባል ነገር አለ በጣም እግዚአብሔርን ፍጥረታዊ በሆነ ነገር መመሰል ከርኩሰት ነው የሚጀምረው ይስ እላ አሁን ምን ችግር አለው አይደለም ማለት ያለብን እንግዲህ ስታስብ እንጨት ጠርበ ወይም ድንጋይ ለዘበ ወይም ስዕል ስለ ወይም የሆነ ነገር አንጠረ ስትጀምር ከርኩሰት እንደጀመርከው ማወቅ አለብህ ርኩሰት ባይኖርበት እኮ ስግደት ምንም አልነበረም ርኩሰት ባይኖርበት ማምለክ ምንም ላይሆን ይችላል እንዳትረክስ የሚል ኃይለ ቃል አለው ማለት ነው ስለዚህ መርከስ ነው ከቅድስና መጉደል ነው ከነበርክበት ክብር መውረድ ነው የተፈጠረውን ምን ስትል ማምለክ ስትጀምር ወይም ደግሞ ትልቁን እግዚአብሔርን ኢውስን የሆነውን እግዚአብሔርን ሁሉን አዋቂ የሆነውን እግዚአብሔርን ወደር አቻ የሌለውን እግዚአብሔርን ፍጥረታዊ በሆነ ነገር መመሰል ስትጀምር አንተ ራስህ ስብእናህን እያጣህ ነው ማዕረግህን እያጣህ ነው ለዚህ ነው ሙሴ እስራኤልን በምድረ በዳ ሲመራ ከነአን ሲገቡ ምን እንደሚናፍቃቸው ያውቃል በርግጥ እንኳን ከነአን ሳይገቡ ሙሴ እኮ 40 ማልት 40 ሌሊት በነበረበት ሰዓት ከእግዚአብሔር ፊት በነበረበት ሰዓት ሙሴ አሮን ግበር ለነ አማልክ ተብለውታል እንደ ግብጻውያን በፊታችን የሚሄዱ አማልክትን ስራልን
ستورد عملاكن بجمة أبجمة جمرات بتعمل ستورد جنو بنقرأت لك yes. كسون ترى ستورد تلقوا نبتيابي هيرن بجلة مسرة مكرال أنتو ساقتو دم عملاكن عملاكن ستورد بطعم ورد هلوكو مالتنو شك أصلنا وكا بهز أن نتاتشن كبتي جيت أبك إنا كهوت من عامل رنا أسنو راسو دمو من نارا قوالي نتفورنا جوهات عبايد عب فرسي جوهات عفرسة بلان يعني كهوت تاتي بابلن يسرانون شك أنو دقنا I'm not going to be able to do it. أساتي مثلاً ده تجدين هم عملاك الساعات اللهم، أكو كمند، أي مبوق بوق الساعات من عملاك ده ترى تقول على يوم مسون، يه أجيك أجيك إسرائيل يتمكروا بطن، سلسي من دينه، إخزابهير فيسوم عملاكناو، كني بلاينو كايمروي بلاينو مالت ما شال اللهم، جن شكان ستة طول سرتة دنجاية أربعة لسرعة كموكرك. عملاكن كانت بتأجيل تارك ونوم على تل. يه بتأم بتأسب يعني بتما قرنا. سلام مثلا بتأم إسرائيل وجه. كرشم زمن بوهارا. ودرس تتجبتون ببرة. بس وجدنا بنقرأش بزي ميكسسوت. إن إسحاقياس إن دزيلة. إسحاقياس مراف أربعة لين دزيلة. كوكو تراس راس دز كأول تلاي. ويم كاس راس نتجمرو لانبو. إن قديك إخزيابي هيرن بمان تمسرو تالله. ويس بمن مثالي تاستي يوتا لاتشو كازيغا كازيغا بلا بلا اني كازيغا تاستي يوتا موكرا يا دانا نزيغا سمو بروتيو بس انا نزيغا لنجراتو ان يمكو عمالك عملاك يالنو اكزيغا يالنو سلكون برا يا سلام عليك يا سكر لتكون برا كازيكو يا دانا نزيغا يالنو ولد لما نجر كبرن ساتوان سلس اكزيغا بمان بمن I'm Muslim. فتصور معي. يهن ست المنافق متبالك هون ها؟ يا مسلم من اللي بابس نو نو. كهدي ناتشر نسوا. منفكنا قماش نو. يا منفكنا داركو قماش نو. منفك كفرنا. باقي كده تنش نو على؟ كده تكون ينسوا. كده تكونوا. عملاك بق قدم ما إنه بعد فوز ست النجار تناجر كونا جرال لمن دينو. عملك أشوم بزيم بليزو هيدالو. لا. بشرت. بشرت. yes. عندالو بزيوست. اه. يه تنا بالبيت. يه يايكو بالبيت. كعبس السطوة كانو. اه. كلا بابيسي. كلا سطوة كلا بابيسي. عملك. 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 جنبك. عملك. أي جنبك هذا منا جنبك. عملك. عملك تجمع. بيت جنبك عملك. اه. ششكة. زهري. كريستنا تحدثوا هنا. اه. كان برك بزونه سامي واتا. آمين. سلسي بمان تمسرين يالات. بتعمل. يقول إسرائيل دقاقمو دقاقمو دقاقمو. اندي بروسياي أهزاب تاوت لا يميتاي جندال. لبالون دوزيا. جند لبالون. عفن شاء لو جند. عين يال لو جند يتسرى لات. جند سيا ينافقوه. هياو يغنون عملاكي كدنا. استنفاس يلل لون انجل. مملكي جمبنا. سلسي نبي يو سايياس نبي يو إرمياس بزي قد يالي بريك بلو. نبي. سلسي من دنيا لو. بمان تما سوني علاج كمان قارس تاستي عيون علاج تاستي عيون علاج قال بوالا يتكرر سون مثل سرعتين ياسر توصل سرعتين توصل يا أنت رنيم بورك لبتو تال يبرون مثل سرعت عارس سول تال قري هنو عملك مترد يا رجل مثل ده جاجو يا كلا سون سلسي كريستنا بس أمان دنا قال يا كريستنا ما يكلو زيابير منفاس نون يا እግዚአብሔር በማንም በምንም አይመሰልም ነው በወንድ ወይም በሴት አይመሰልም ነው ይሄ ግልጽ ሆኖ ተነግሮናል ስለዚህ ዛሬ እግዚአብሔርን በቁስ ነገር ለመመሰል መሞከር ርኩሰት ነው ክህደት ነው ንፋቂ አይደለም እንደገና ያማልክት ብዜትን ያመጣል ለምሳሌ እንገር ካን ያማልክት ብዜት እንዴት እንደሚመጣል እንገር أنت أملاك نو بلاي سال كوسيل، ويم كما أملاك بلاي سال كوسيلنا، سوست تاچن سالي وش بنو هون، سوست تاچن بعد لو سابي الكسرونا من سلو، سئلوا راسي تلاقيه، سلزي لا أملاك يا لين
أيتا ما تقول إن دزوا سلوهنا يمني سلوه سيل يمني ناس كم تقول كلام الشو عملك عملك من لو ويك في عرقوال ويزك عرقوال يا مثال لنا أبو كدنا صراهم ينجت أوت ذا درامي ده لنا كم لبتلو من قول لوني منو ينجت ينجت ولا أنت جد هاولو يا جه عملك وركم برمي لنا نوكو يا هذا بعملك تقول ده حتى شو متنو عملك توم لهذا بزور قزبرو قبل ده قارم يصير ينجت يدين جاي يصير كو ده ها كنجت يسرع ده ها كدين جاي يسرع هابتا موش ده مو كورك دعمي صرنا عملك تروح جوا كذي هذا من جذاب سمو بروشيو خياو عملك نو من عملك بمنم بمنم يمي مسأ يانترني أجمعي سرعو يمي هسم السرعو لبن يوش يمي جنبوت عملك نو نيا لنو خياو نو نو سرزي ليلو تلو كستات بمن مسأ وستي على ستات من علنا خياو عملك نو وستن ترقوال لمن أنت كرس كمسر وهم سويش كرس كمسر عنده وثيقة كمتن. سلسل ودز يك تند تري على الجهل. بونا بطاله نوع يالله. هيا هو عملك مش تعمل كجن. يوصل مهون تاو كويس. عاوز تعمل كجن عملك بونا بطاله نوع يالله ماذا؟ من الصبح شام. أنت كسر راهو بحاله نوع يالله. كنت يلو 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 وزن ياوت ادرغو يسرعو سريع بلتانا كسو yes انشافو تامر بيادرك انو تامر بيادرك يسرعو سر انو تامر بيادرك ام لكن ام لن ينامك ام سجل لتم لمن جبريل يغالي ميون انترن يسرعو لماتنا بمان بمنم علم مسلم برو ملك تاسل الفال زاري منيا ام لكاتن هياو ام لكنا በጣም በጣም መጠንቀቅ አለብን ብዙ ብዙ ስዕሎች አሉ በቤተ ክርስቲያናችን በቤታችን ብዙ ስዕሎች አሉ በየመንደሩ ብዙ ስዕል አለ በየመንገዱ የሚያሳፍሩን ስዕሎች አሉ አዋራ ሲወልባቸው የሚውሉ ስዕሎች አሉ እነሱን ደግሞ አራግፈን አድነኒ አምላኬ አምላኬ ነጽረኒ አይባል አምላኬ አምላኬ ነጽረኒ የሚባለው ሕያውን የሚሰማውን የሚመልሰው ነው قلتنا وتملك شو تشاتين بتلاقي النزي نحسبوش على الناس تلف بنتنا وني بعضنا ما استلفوا يعني مندنا وزباتين إخيابين ببغي تو مفلج زبندونا يجبانا مفلج زبنا عندنا مندنا بس بما فلج هيدا توست مكستونا قرش ساعات هجينيو يباكنا ادمي ساتا جينيو يباكنا زمن دجن ادمو يباكنا اكتاجا من البات كان مولو صومة يسالليك عدراشا جن اكتاجا او منالة يساتا لمن سنن بمثل ناتشو مثالي وشلك عملاكن ياجينيان مسلون مسلون او لا ساتا جينيو سسكان يدكم كنا اترف بايا بدي او يلفانو نا እግዚአብሔር ከዚህ እንዲያነቃ ህዝባችንን እንዲያነቃ ምክንያቱም መቼም የሰው ትልቁ ኪሳራ አምላኩን አለማግኘት ነው አለማግኘት በጣም ሁሉን እናጠዩና ሰማይ ምድር ከነጓዙ አታልፋለች የማልፍ መንግስት የሚሰጠን እግዚአብሔር አለ በዙፋኑ በሰማይ አለ ከሱ ጋር መሆናችን ነው ዋስተን ነው እና ይሄ ብቻ ሳይሆን እንዳገልጋይ መቼም አንዳንድ ጉዳዮች እዚህ ጋር ሆነን እነን መልእክት ስናስተላልፍ እኛም ከዛ አንዳንዱ ነበር አይደል እንዴ ትላንት ለነዛ አሁን ለምንላቸው ሰግደናል አሰግደናል አስተምረናል ትክክለኛ መንገድ እንደሆነ አንዳንዱ ንሳ መንገባበት ይሄ ከሆነ ዘንድ ደግሞ
ቢያንስ ማለት ነው የእግዚአብሔርን ሐሳብ ቃሉን እናውቃለን የሚሉ አገልግሎቶች አሁን በመቅደሱ ያሉ አውደ ምሕረቱን ያዙ በቃ ይሄ በምንም አይነት መንገድ እንደው እግዚአብሔር የሚያልፈው አጣት ቢሆን የሚያልፈው አጣት የለምኮ ጨጓይ ነው የሚታገሰው ቢሆን እንደው በታው ነው አምልኮ በሆነ ጉዳይ እግዚአብሔር አይታገስምና በገዛ ቤቱ መድረኩ ላይ ባዕድ አማልክት ሰዎች መጥተው እንዲያመልኩ የእግዚአብሔርን ቤት በተጣውት እንዲሆን ያስገደዱ ስላሰሉ ግሳንግሱ ሁሉ በሙሉ ሌሎቹንም ሰውኮ ዛሬ መጥቶ ታቦታ ሲወጡ ሲሰግድ መታየውኮ በየኔና ታምላኬ ብላ ነው መሰግድለት እነት ነው ዝቅ ብላ አምላኬ ብላ ነው መሰግድለት ተመስሎ ቁጭ ብሎ ማለት ነውና እነዚህን ሁሉ ስናይ ህዝባችን ውስጥ የገነባነው ጨለማና ያሸከምነው ሸክም አምላኩን እንዳያገኝ ምን ያህል ቀንበር እንደሆነበት እናስባለን ከዚህ ነፃ እንድትወጡ ነው እዚህ በታድሶ ሙግታችን ውስጥ ምን ሞግተው ስለዚህ ይሄን ቀና ሐሳብ ቅን ከሆነው ከእግዚአብሔር ቃል ጋር እያስተያዩ ሰዎች እነት ወደው ነው አምላክ ፈቀቅ እንዲሉ ልክ እንትና የጳውሎስ ያቴና ስብከት ትዝ ይላችኋል አዎ ያቴና ስብከት የማታውቁትን አምላክ ነው ያለው ዳ አሳያችኋለሁ እና እኔ የተጠቀመበት ምንድነው ከእናንተ አንዳንዶች ባለቂ ነው ይሆች እኛ ዘመዶቹንና ብለዋል ስለዚህ የነሱ ባለቂ ነው ዘመድናቸው ካለን ሰውናቸው እንደነሱ ሕያው ነው እሱ ይፈልገው ያለው ሕያው ምትለው ቢያንስ እንደ አሕዛብ አማልክት አይን ያለው የማያይ ጆሮ ያለው የማይሰማ አይደለም ሕያው ነው ያን ሕያው አምላክ ያ ሕያው አምላክ ደግሞ ሕያው ብቻ አይደለም እኛም አለማትን በሙሉ ምን ያለ የፈጠረ አምላክ ነውና እሱን በምንም አይነት መንገድ እንመስለው ዘንድ አይገባምና በአዳም ልኮ ነው ይህ መጽሐፍ ቅዱሳዊ ነው እንደገና እግዚአብሔርን በልዩ ልዩ ጉዳዮች መስሎ ማምለክ የእግዚአብሔርን ሐሎት እንደውም ቢያሸሸው እንጂ ወደኛ ምን አይለው አያመጣው እቤትህ ምን ይመስለን ጻገምብተ የስላሰሉ ማት በሙሉ ግድግዳ ላይ በተለጠፍ ያሸሸዋል እንጂ ያመጣው ተብሎ አይታሰብም ደሞ ይሄስ ሲሆን የእጅ ስራ እንደ ኢትዮጵያዊ እየተቸበቸበብን አረባገር ተሰሎ ታትሞ የሚመጣው ይመስላል ያላችሁ ስላት አንዳንዶቹ በፊልም ላይ እኮ የምናያቸው የግለሰቦች ገጽ ተሰለው አማልክቶቻቸው ላኩ አዎ ላኩልን ማለት ነው ድካማችን ስለሚያውቁ እኛ ደግሞ ከነሱ ተቀብለን ተለጥፈን ስንሰግድለት ምን ያህል ማለት በኢትዮጵያ ውስጥ ክርስትና በንጹህ መንገድ የገባበት በንጹህ መንገድ አባቶች ያመልኩበት ዘመን አልፎ እንዲህ ክርስትና ወጋቶ ወዛቶና ወነታቶ በተቋተተ ሁኔታ ሰዎች ወደ ጽፍን ወደ ጨለማ ሲሄዱ ማየትን የመሰለ ኃጢያት የለም ለዚህ ነው እግዚአብሔር ያነቃል እግዚአብሔር ማስተዋል ይሰጣል ሰዎች ከዚህ ነፃ እንዲወጡና ዞር እንዲሉ ያው ምክራችን ነው ማለት ነው ምናልባት ልብህ የሞላ ሐሳብ ካለ ላንተ ልስጥና ቀጣዩ ላይ እንሄዳለን ቅድም ወርጌታ ሙሴ ወንድሜም አንተም ስትናገሩት የነበረው ነገር እኔም ልጨምርበት ነው እግዚአብሔርን ከማን ጋር ነው የምናስተካክለው ከማን ጋር ነው የምናወራደው እግዚአብሔር በመጀመሪያ እግዚአብሔር ይሄ ነው የሚለውን ላነብ ከዛ ቀጥሎ ደግሞ እነዚህ ሊነጻጸሩ የማይችሉ ነገሮች እናያቸዋለን እግዚአብሔር ማለት ለኛ ለክርስቲያኖች የእግዚአብሔር መንፈስ ያዘዘ ወይስ አማካሪው ሆኖ ያማከረው የሚያስተማረው ማን ነው ወይስ ከማን ጋር ተመካከረ ወይስ ማን መከረው የፍርድንም መንገድ ማን አስተማረው እውቀትንስ ማን አስተማረው የማስተዋልንስ መንገድ ማን አሳየው እነሆ አህዛብ በገንቦ እንዳለች ጠብታ ናቸው በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል እነሆ ደሴቶችን እንደ ቀላል ነገር ያነሳል ትልልቅ የተባሉ ደሴቶችን እንደ ቀላል ነገር ያነሳል አህዛብን አጠቃላይ በገንቦ ውስጥ እንዳለች ጠብታ ይቆጥራል ይሄን ነው እኛ እግዚአብሔር የምንለው ትልቁን እግዚአብሔር ማለት ነው ስለዚህ እግዚአብሔር ይሄን ስንል ከማንም ጋራ የማይነጻጸር ማንም ተወዳዳሪና ተነጻጻሪ የማይገኝለት አምላክ ነው እሱን የሚወክለው ስዕልም ሆነ ቅርጻ ቅርጽ የለም የማይሆነውን ነገር ደግሞ እዚ አንድ መጣጥፋለችና እሷን ላነብና ይቀጥላለሁ አጉል ስልጣኔ የሚደርስ ያለው አንድ ግጥም አለ እዚሁ መጻፍ ላይ ማለት ነው ጌታ የማያውቀው
የኛ ቤት አምልኮ አጉል ስልጣኔ ሆኖ ብንቀርብኮ ይሄ ነው መሰልጣን ይሄ ነው ማውቁ ጣውላ ያለዘቡ ብራና ይፋቁ በሰው እደ ጥበብ እጅግ መደነቁ በብርና በወርቅ እያሸበረቁ አለዝበው ሰርተው በማምለክ ሊጸድቁ እንጨት ይቆርጣሉ ጣውላን ይፍቃሉ አስተካክለው ሰርተው ያድናል እያሉ ፊታቸው አቁመው ወድቀው ይሰግዳሉ ከዚያም በተረፈው ምግብ ያበስላሉ ደግሞም ሲበርዳቸው እሳት ይሞቃሉ ይሄ ነው አምልኮ ይሄ ነው መገዛት ይሄ ነው መገዛት ግዑዝ እንደሆነ በግልጽ ያወቁት ራስን ማታለል የድምሩ ውጤት ሞት እንዳለ ያዩ በራስ ፈርዶ መሞት ምንን ተሰለጣለ ምንን ተሰለጣ ስልጣኔው ይሄ ከሆነ ቢቀር ይሻላል ነው ዋና መልእክቱ ገብቶኝ ነው ስለዚህ እኔ የቆረጥኩትን እንጨት አምላኬ ብለህ አምላኬ ብዬ የምቀርጸው ከሆነ እንደገና ደግሞ ከሱ የተረፈውን ምግብ የማበስልበት ከሆነ ምኑ ነው አምላኬ ሆነ መልሰት ሰግድለታል እምሰግድለት መልሼ ደግሞ ምግብ የማበስልበት ራሱ አንዱ እንጨት እኮ ነው አዎ መልሰት አንዱን ዝግባ ከበረሃ ላይ ቆርጠው ያመጣሉ ፍቅፋቂውን ምግብ ያበስሉበታል እሳት ይሞቁታል ውስጥ ያለችውን ነገር ወይም ደግሞ የተሻለውን እንጨት አቆመው ይሰግዱበታል ሌላ ጊዜ ደግሞ የሆነ ነገር ያፈርሰውና መልሶ ወደ ማገዶነት ይለወጣል አዎ ይቃጠላል አመድ ይሆናል ደግሞ አዲስ አምላክ ትፈልጋለህ ሌላ አዲስ ነገር ይፈልጋል በነገራችን ላይ እግዚአብሔር ይባርክ በጣም የጣውታት የምስል ትልቁ ችግር አይምሩንም ያደነዘው ይዛል ይዛል በጣም ከባድ ነው የመንፈስ አሰራር ነው በነገራችን ላይ ነው ይኸውልህ አሁን ሂደን አምላክ የተባለውን ወይም አምላክ ተብሎ የተሰራውን ከመርካቶ ብንገዛው ቆየት ብለን መርካቶ ስንገባ ከዛ ስዕል የተሻለ አየኸው የተሻለ ነገር ታገኛለህ አንተ ደግሞ በንግድ ቦታ ወይም ደግሞ ወንታ አቅም ካገኘህ እቤት ካለው ትናንትና ስትሰግድለት ትናንትና ስታመልከው ከነበረው ስዕልና ምስል ወይም ቅርጽ ጋራ ትዝ ሲል ያ የተሻለ ነገር ሁሉ ታገኛለህ ስለዚህ ምን ታደርጋለህ መሰለህ ያኛውን ለመወርወር አዎ ያኛውን አዲስ ትገዛለህ ያ ስለዚህ መንፈስ ነው ወነት ነው በጣም ከባድ ነው የክፉ መንፈስ አሰራር መሆኑን የምታውቀው ከሱ በታች ነው የሚያደርግህ እንግዲህ ተመልከተ እስኪ ስታመልከው ቆየውን ስትሰግድለት የቆየውን እንዴ አረጀ ብለህ የምትለው ከሆነ ይስ ከማን ጋር ነበር የነበርከው ነው ጊዜውን ጠብቆ የሚቀደዳል ራሱም ይቀደዳል አዎ እንዴ ራሱም እንኳን ባይቀደድ ራሱም እንኳን ባይቀደድ ዘመንህም ሁሉ ቢኖር እሱም እንደሚያረጅ ባንታ አይምሮ ውስጥ ራሱ ያረጃል ስሉ ነው ማለት ተበቃ ስለዚህ ተተኳል ያን ብቻ ሳይሆን ባለቤቱን ሲወክላል ወይ ነው አሁን በቀስ እኮ ይዘጥራል ስላት ላይ ያለው ሐሳብ ምንድነው አይ የለምኛኮ ስሉን ስናይ ባለቤቱን እንድናስብ ነው ስለዚህ በስሉ ፊት ስንጸልይ ወደ ማን ነው ወደ ባለቤቱ ነው እንጂ ወደዚህ ወደ ቀለሙ ወደ ወቀቱ አይደለም የሚል አንድ ቴዎሎጂን ሲያንሻፍፉት አዎ ሲያንሻፍፉት የሚያመጡት ትምህርቶች አሉ። የኛ ጥያቄ ግን ምን መሰለ ባለቤቱ በዚህ ስዕል ይወከላል ወይ ነው ምታችን አይወከልም በዚህ ስዕል ይመሰላል ወይ አይመሰልም አትመስሉኛለው ለምንድነው ስዕል አስቀምጠን እንዴት መስላል የምንለው እኔ በጣም የሚደንቀኝ አንድ እንት ተሰላሴ ቴዎሎጂ ይያለን አይከን ቴዎሎጂ አለ የአይከን ቴዎሎጂ አንድ ሰብጀክት ነውና አንዱ ለምን ስለ አስተማሪ አይኮ ማለት ቀለላ ይገናስበው ይሄው ስሉን ስናይ ወደ ባለቤቱ ነው ምናምን ሲል አንዱ ተማሪ ተነሳና ስሙን አጠቅሰው እንደሚባል የለም በቃ በመጽሐፍ ቅዱስ እግዚአብሔር አይመሰልም ይላል አይመሰልም ይሄንን ሰብስቦ ማስወጣት ነው ስል ተውተው አይፈቁት ማለት አሎ አስተማሪ ክላስ አዎ እዛ ጁና መሳለ ያው ቃልኮ ያው እሺ ያው ቃል ያስተባሩ በጁና ረሳን እሺ መምህር እኔ እንግዲህ ማላምንበትን መስማት አልገደድም እንዶ እንድቀመጥ ሳይሆን እንድወጣ ፍቀዱልኛል ተማሪው አዎ ማላምንበትን እንድሰማ አልገደድምና ሐሳቤን የማይቀበሉ ከሆነ እንድቀመጥ ሳይሆን እንድወጣ ፍቀዱልኛል ተነስተው ወጣ ገብቷል ሐሳቤ ምን ልፈልጌ ነው ኡነታው እየታወቀ ኡነታው ምን ልኮ ከምን አቋያ ነው በቃሉ ውስጥ እኔናት መስሉኝ በማንኛውም ጉዳይ እንደ ቀደም አነሳል በሰማይ ውስጥ እንዳለ ሰማይ ተነስተዋል ባሉት ሁሉ አዎ
هاي بزي بزي إندان ندير لاي بالله هولوال yes هاي كذي وشي هاي كالله كأنه ساله بدنا لزاز بالله تقوله إنكره إن تكلا لبالة منكر مثلا إن زين هولو سنة فترات على منا مول لوان yes جنيو أشو مالني إني نجنا إني باس جنيوت تجني وهم دم فتر خد فتر إني ما مثلا عطشلو منو كمثلا نورك مو السوف سنة فتراتون يأكل على يلكون فتاهون كفتاهون كلنا ويانا كدم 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 እግዚአብሔር ነው ምን ሰማው አሜን አሜን አይ በጣም ደስ የሚል ነገር ነው እንደዚህ ስዕሉን አይተን እኛኮ ፍትህ የሰር ያለው እሱን ስዕሉን ሳይሆን አዎ ከሱ ጀርባ ሮከለው ባለቤቱ ጥሩ ነው ሐሳብን ያለው ፎቶ ለምሳሌ አንተን ሳይ አይ ነው ሙሴን አይደለም እኮ አሁን ፎቶ ሪያየው ሙሴን ነው ያሰብከው ያለው ያው ፎቶን አይደለም አዎ ነው እሱ ለኮ ፎቶን እኮ የኔን እኮ ነው አዎ በራስ መንገድ የኔን ስለህል አዎ የኔን ፎቶ እኮ ሲያንስው ለኔን ይሆናል ቢያንስ ይመስላል ቢያንስ ይሄ ቆ ምንም የተለ ያው እግዚአብሔርን ያው ባን ይመለም ታምሎ ተጽፎ አይተባልና እንዴት መስላለ እንዴ እኔ እንኳን ፎቶ ማንሳትና ሄደ ለናት የወሰጣት ልጅ ነው ትላለች አዎ ፎቶስ ታነሳይ ባታይ እንዴስ እለህ እንኳን አሬና አካስ መስልከኝ እናቴ ልጅ ነው ትላለች ያው እግዚአብሔርን ያየው ማንም የለም አንድ እሱ ነው እግዚአብሔር መንፈስ ነው ስለዚህ በእግዚአብሔርን የሚወክል ስዕል ቅርጽ ጭራሽ መታሰብ የለበትም ኃጢአት ብቻ አይደለም ክህደት ነው ቅድም ተናገረው ክህደት ነው ክህደት ነው ቆይ እግዚአብሔር መንፈስ ነው ካልኩኝ በመንፈስ ነው ማምለክ ያለብኝ በቃ አይደለም ምንም አስፈልግም ቅሩብ እግዚአብሔር ለዋሃነ ልብ yes አይደል እግዚአብሔር የዋህ ልብ ላላቸው ቅርብ ነው አይደል እናንተ የእግዚአብሔር ቤተ መቅደሶች ናችሁ ካለ ከሰሉ ይልቅ እኮ እኔ ውስጥ እግዚአብሔር አለ ውስጥ ያለውንማ ተዘጋ ተፈልገዋል ለምን ክርስቲያን ነው እኮ ነው ጣሙ አዎ ለምን ፈልገዋለሁ እግዚአብሔር እኔ ውስጥ አይደል እንዴ ያለው ታዲያ መቅደስ አይደል እኔ ወደሱ መጣለሁ አይደል ከዛስ እኔና አሁን ወደሱ መጣለን በእርሱ ዘንድ መኖሪያ እናደርጋለን አይደል አንተሙ ማህደሩ ለክርስቶስ እናንተ እግዚአብሔር የክርስቶስ ማደሪያዎች ናችሁ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ እናንተ እግዚአብሔር ማደሪያዎች ናችሁ ካለ እኔ ውስጥ ነው እግዚአብሔር ያለ እንጂ እስል ላይ የማስቀምጠው አምላክ የለኝ ይሄማ ቀደም ካልነው በምን ተለየ በሻንጣ አዎ ያ ብቻ ነው የእግዚአብሔር ቀይ ነው ወይስ ጥቁር ነው ኮለ ጥቁር ነው አዎ አፍሪካ ቴዎሎጂ አለና ይሄኛ አሁንኛ ምን እንደክምበትን ስል የማይቀበለው አፍሪካ ቴዎሎጂ ላይ እነዚህ ምን ዌስተርን አውሮፓውያን የኛን ስነ ልቦና ለመጫን ነው እንደዚያ ይሳሉት ነጭ ነው ቀይ ነው ብለውን እንጂ እግዚአብሔር የሚመስለው እኛ ነው ብለው እነሱ ደግሞ በጥቆይ ይሳሉታል ምሳሌ ነው ማለት አሁን እኛ ስዕሉን አይደለም እያልን ያለ ነው ይሄ በሰው እሳቤ የምትሰራው አምላክ አይደለም እግዚአብሔርን አላየ ነው መንፈስ የሆነውን አምላክ መንፈስ በሆነ አምልኮ ግን እናገኘዋለን presence በማለት በሃሎቱ ከኛ ጋር መኖር ለኛ የሚሰሙን ብዙ መንገዶች አሉ። ፊት ለፊት እስከምናየው እንዴት መስላል ማለት አንችልም። ያን ጊዜ ፊት ለፊት እናያለን ይላል። ስለዚህ በመንግስቱ ፊት ለፊት እስከናየው እንዲህ ነው ብለን እየመሰልን ከመጣንና ማንንም ስለ በማተሚያ ቤት አጥሞ የሰጠንን ነገር ሁሉ በጣም ቅዱሳን ከዚህ መጠበቅ አለባቸው ለጫመረልንና ሌላው ትልቁ ችግር ልንገር አንተ ወደድከው ስለኔ ያልወደው አሁን ባልከው መሰረት ማለት ነው። አዎ። ለምሳሌ አንተ የምትወደው በጣም ቀጭ የሆነ ሰው ቢሆን እና ጺም ያለው ሰው ቢሆን ጺም የማይወዱ ሰዎችስ? አሉ። ቀይ የማይወዱ ሰዎችስ? ጠይም የሚወዱ ሰዎችስ? የከለር ጉዳይ ነው። የከለር ጉዳይ ደግሞ እንደ ፍላጎት ነው ማለት ነው። ስለዚህ እኔ ተቀበለ እግዚአብሔር ራሱ ይመስላን ከተባለ እኔን ነው የሚመስለው። አንተን ነው የሚመስለው። ስለዚህ ለኔ እኔን ነው የሚመስለው። ላንት አንተን ነው የሚመስለው ስለዚህ ምን ልንጣላ ነው ያንተን ስዕል ለራስ በልብህ ያዘው አይ እሱ ነው የሚመጣው አው ምክንያቱም ምን መሰለ ያንተን ስዕል ስታመጣው ከኔ ጋር ግጭት ፈጥራለህ አዲ ያንስብኛል
تكلم عن كان دو سلميانس أو نوكو أنا وصلت على وسائل تلاقي نزيف كنا هون مرابا ويان يسألوا تسأل بعندنا أفريقيا جروج عايزون بناو تقول عن تنا يشلو تقول سائل يشلو يماري أمسير تقولوا يس يس ما لي إيطاليا سلدم إيطاليك إيطاليك سلدم أنت كالتشر راسو يتلاقي نو عينا ساسالي راسو الله عند باساسال يراسو الله كلا يراسو أساسال الله إيطاليك أرت راسو نشلو نو أو نزيف هلو مثلاً أو تقول نزيف هلو يلتفن بس كده ماله كذيب لاي مونينت إيه من دونه بمهابرة سبات لاي مكالر ألتماراتشوم أتاو بلو زيسو لاي مكالر تجربة يا أفريقيا يا أوروبا فتاري سهون زيفر دمو فتاري على ماتنا هلو ما أملاك مثلاً زم بتشرو يتحدثوا كسكاسي يتحدثوا عقل جلوت أملاكن يما يكبرون جروج أملاكن يما يجلسوا مساريوج لا أملاك يما يمتنو ما ننتوج هلو إيه مسألة كذا يهونو نقدر هلو كأيام كما هاي برا سبعة كم زند موجود ما شاء الله لبته بنقرأ تلا ما سوقر نصام مجبات عنده كواليتي من على لبته دل نونجي نعم سالي نهم ياكو نهم يا نصاسي جبام نال أبغاتو تشاتين بدلوا لا يكرمين إني أتلقى تلقى تلقى هات يأتي لنقدر بتأم يهات يأتي دمو تلقى شيء غراتش أبغاتو تشاتين يساعتو بتن سدد عملنا من شجعنا ولا من الكبار. إنكوا رابطة. هذا أتن دون الجواب كده. سيورد سيوارد يمت أنو نلوال. شيء زمن عطي يلا رمفكر. زبك أشياء شيء زمن يلا هذا يتكلا. شيء زمن يسقط أرب بدل كلا. يتكبلنا وما هبرسوا يمن بيت. على ما كفاية هذا يتكونا. أبغاتو تاني نصها مقبضون دنا هم يا. እኛ በድለናል አባቶቻችንም በድለዋል እኛም በድለናል ነው ያለ ነህሚያ መቅደሱን እኮ ያፈረሰ የነህሚያ ኃጢያት አይደለም በጣም ያባቶቹ ኃጢያት ነው የነ ሶሎሞን ኃጢያት እኮ ነው የነ ሶሎሞን በደል ግን ንስሐ ሲገባ የነዛም ሁሉ ነው ተናዘዘ ይቅር በለን ስለዚህ ስዕሎችም ዛሬ አልሳልናቸው ዘመናትን ያስቆጠሩአል እነሱ ወደ አምልኮ ወደ አምላክነት ተቀይረዋል አድኑን ተብለዋል ድረሱልን ብለን ጸልየናል ዳሱን ብለን ጸልየናል ፈውሱን ብለን ስሎችን ተማጽነናል ቅርጻ ቅርጾችን ተማጽነናል አጠገባቸው ተንከባለናል ግን ሄያዋን አይደሉምና አልሰሙንም አምላክም በእነሱ አይወከልምና አልሰማንም ተከከለ ምክንያቱም ጸሎታችን አልመሰለው ለምን ይህርንበት መንገድ እሱ የማይገኝበት መንገድ ነው ስለዚህ በማንም አይመሰልም የተሐድሶ አገልግሎት እንዲህ አይነት ነገሮችን ከልባችን ማውጣት ነው ያው የሆነውን አምላክ ብቻውን ማምለክ ነው እንደነማን እንደነቢያት እንደነሙሴ እንደነኤልያስ እንደነኤርሚያስ እንደቅዱሳን አባቶቻችን ያው አምላክ ነህ በእኔ ውስጥ ትኖራለህ አንተን አመልካለሁ ከተሳለው ስዕል ይልቅ አንተ ለኔ ቅርብ ነህ ምለን ማምለክ ነው የኛ ነው አው እንግዲህ ያው ባዳም ልኮይም ይመጻፍ ቅዱስ ያልናው አንዱ መመሰል ነው ሶስተኛው ወይም እናየው ምንድነው ፍጥረትን እንዳምላክ ማምለክ ደግሞ ሌላው ጉዳይ ነው ፍጥረታትን እንዳምላክ ያምላክ ያክላሉ ያምላክ ያክል ቆጥሮ ወይም እንዳምላክ ኃይላ ያላቸው ችሎታ ያላቸው እንግዲህ ይሄ እንደዛ የነ ጉዳዮች በስጋትም ሊሆን ይችላል በፍራትም ሊሆን ይችላል እንደዛ ደግሞ ፍጥራንን ማምለክም ባዳም ልኮ ወይም ደግሞ ኢመጻፍ ቅዱሳዊ እንደሆነ እሱን ክፍሉን እናይና አምልኮ የሚለውን ጠቅላላ ሐሳቦቻችንን ለዚህ ክፍለ ጊዜ እንጠቀልልና ወደፊት ደግሞ በእያንዳንዱ ጉዳይ በጥልቅ እንመለስ ይሆናል ጽጌ ይቀራል የምትለው ሐሳብ ካለ እናክልና ማጠቃለያ ሰተን እንዘጋዋለን በጣም ጥሩ እግዚአብሔርን በማንም መመሰል እንደሌለብን ተደጋጋሚ እየተናገረ ነው ተደጋጋሚ የምንናገረው ደግሞ ሌላ ቃል ስለጠፋ ሳይሆን ዋና ትኩረታችን አምልኮ አምልኮ ነገር ከተበላሸብን ሌላው ተበላሸ ስለሆነ አምልኮን ህዝቡ በነገራችን ላይ ሊያመልክ ነው የሚሄደው አይደል ሊያመልክ ነው የሚሄደው ሊያመሰግን ነው የሚሄደው ሄዶ ግን የፈለገውን ነገር ካላገኘ ውጤቱ ኪሳራ ስለሆነ ተደጋጋሚ እግዚአብሔር በምንም እንደማይመሰል እየተናገረ ነው እግዚአብሔር እግዚአብሔር ነው ከማንም ጋር አይነጻጸርም በኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 24 ጀምሮ ላነበው ገና እንደ ተተከሉ እንደ ተዘሩ በመድርም ስር ገና እንደ ሰደዱ ወዳውኑ ነፈሰባቸው እነርሱም ደረቁ
አውሎ ነፋስም እንደ እብቅ ጠረጋቸው ይላል። አሁን እዚህ ጋር ስለ ፍጥረታት ያወራል። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። እተካከለው ዘንድ በማን መሰላችሁኝ? አይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ማን ነው? ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣው። ይስ ሁሉን ማድረግ የሚችል ነው። አጠቃላይ ፍጥረታትን ወደ ቁጥር ስንመጣ አዳም እያንዳንዱ እንደጠራው ስሙ እንደዛው ሆነ ይለና ዘፍጥረት ምዕራፍ 2 ላይ ይለንና እስከ አሁን ድረስ ያሉ ሳይንቲስቶች ግን ቆጥረው ያልዘለቋቸው ተመራምረው ያላገኙቸው በጣም በርካታ ፍጥረታት አሉ። ከዛን ሰዓት ጀምሮ እስከ አሁን ድረስ ያላለቁ ዓለም እስከሚያልፍ ድረስም የማያልቁ ማለት ነው አሉ። እነዚህን በየስማቸው የሚጠራቸው ሁሉንም ፍጥረት ወስኖ የያዘ እሱ ይወስናል እንጂ በማንም የማይወሰን እሱ ይቆጥራል እንጂ ማንም ኃይሉን ችሎታውን ቆጥሮ የማይዘልቀው ብርታቱን ማንም መዝኖ የማይዘልቀው አምላክ ነው። ከዛ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርድም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዴት እናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ክብር ለእግዚአብሔር ይሁን። ስለዚህ ጥቅል ሐሳቡ ምንድነው? በዚህ በምሳሌ በኩል ያለው ከማንም ጋራ መመሰል እንደሌለብን፣ እግዚአብሔርን ሊገልጠው የሚችል ተራራ፣ ሊገልጠው የሚችል ሸለቆ፣ ሊገልጠው የሚችል ብዕር የለም። እግዚአብሔር እነዛን ሁሉ ምናልባትም ይናገራሉ ከተባለ እግዚአብሔር ፈጠረኝ ሊሉ ይችላሉ። ሰማያት የነገረ ስባት እግዚአብሔር ነው። ወገብረደው ያይዳ ሰማያት ሰማያት የጆቹን ስራ ይናገራል። በቃ ይሄን ነው ሊያደርጉ የሚችሉት። ሰማይ ቢጠየቅ እግዚአብሔር ፈጠረኝ ይላል። ምድር ቢጠየቅ እግዚአብሔር ፈጠረኝ ትላለች እንጂ የትኛውም ሸለቆ፣ የትኛውም ተራራ፣ የትኛውም ሰማይ፣ የትኛውም ፕላኔት እግዚአብሔርን ሊገልጠው አይችልም። ሊመስለው አይችልም። እሱ ፍጡር ነው፣ እግዚአብሔር ግን ፈጣሪ ነው። የምድር ዳርቻ ሁሉ ፈጣሪ እግዚአብሔር ነው። ክብር ምስጋና ለስሙ ይሁን። አሜን አሜን። እንግዲህ ስንጠቀልለው ያው የተወያየ ነው ስለ አምልኮ ነው። አምልኮ መገዛት ማለት ነው። ያው እግዚአብሔር ለሆነው ወይም አምላክ ለሆነ ብቻ የሚሰጥ መሆኑን አጽንኦት ሰጥተናል። ያው አምልኮ ደግሞ ለአንዱ ብቻ የሚሰጥ ነው። ማከፈላይቻ አምልኮ ማከፈላይቻ አሁን በሰማይ 2 3 4 5 መቀመጫ ቢሆን ወደዚህ ወደዚህ ነው። አንድ መቀመጫ አንድ ንጉስ ነው። በዙፋኑ ያለው አንድ ነው፣ አንድ አምላክ ነው። ገብቷል? ወደ የትኛው ተሰልያለ? ወደ አንዱ ነው መሰጠው። ስለዚህ ለአንድ ብቻ መሰጠው ነው። ምናልባት ሰዎች ይሄ የሰጠነውን ሐሳቦች እንዳለ ሆነው አንዳንድ ጊዜ መንፈሳዊ ጉዳይና ሃይማኖት ሲሆን እንምታከናውነው በሙሉ አምልኮ የመሰለ በዛው ውስጥ እግዚአብሔር ያለ የመሰለ ልብ ሊወሰድ ይችላል። ግን ከዛ ይልቅ ቃሉ ምን ይላል በሚለው ላይ አጽንኦት እንዲሰጡ። እግዚአብሔር ቃል ካለ አለን፣ ካላለ አላለን የግድ አይደለም ነውና እኔ ጢሞቴዎስን አንብቤ ላጠቃለል ፈልጌ ነው። ሁለተኛ ጢሞቴዎስ 3 5 ላይ ያምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። አንዳንድ ጉዳዮች ዝም ብለን ስናይ ሃይማኖታዊ በሆነ ሳቤ እንደው የሰውን መሰባሰብ ምናምን ሲመለከት ሰው በቃ ያለ የሚመስል ነገር ያለ ይመስላል። ትልቁን እግዚአብሔር ኃይል ክደውታል ነው የሚለው። ስለዚህ እግዚአብሔር በሌለበት ቦታ ያለ የመሰለ ዘመንን ማባከን የለበትም። ከዛ ይልቅ የእግዚአብሔርን ቃል በማንበብ በማጥናት ወደ እውነት ማለት አለብን፣ ፈቅ ማለት አለብን፣ ወደ እውነት መምጣት አለብን። ይሄንን ወደ እውነት መምጣት ስንል ሰዎች ከአስተምሮው ስተት እንዲቃኑ ማለታችን እንጂ በተሐድሶ አገልግሎታችን ከቤተክርስቲያን እንዲወጡ አይደለም።
አጥቢያውን ሊለውጥ አይደለም ጥያቄያችን ሷ አይደለም ሙግታችን ባሉበት መቅደስ ውስጥ ባሉበት ቤተክርስቲያን ውስጥ ሆነው ወደ እውነተኛው ትምህርት ዘንበል እንዲሉ ወይም ደግሞ እንዲመጡ ነው። ይሄ ደግሞ በታሪክ ውስጥ ብዙ ቅዱሳን በእግዚአብሔር ቃልን ሲያነቡ ሲያጠኑ ወደ እውነቱ ሲመጡ ራሳቸውንም ህዝባቸውንም ከውሸት ዓለም አድነዋልና የኛም ሙግት ህዝባችን የኛ ምንለው ወገን በዚህ በጨለማ አስተሳሰብ ውስጥ እንዳይቀመጥና ወደ እውነት እንዲመጣ ይሄን ሙግታችን የምንቀጥለው ነው ማለት ነው። ሙግዘ ታድሶ ያልነው ምን ሙግተው ምን ቀጥለው ነውና ዛሬ እንደ ጠቅላላ አምልኮ ምንድነው የሚለው ላይ ነው ሰፊ ጊዜ የወሰድነው። በሚቀጥሉ ጊዜያት سنገናኝ ተመልካቾቻችን በእያንዳንዱ ጉዳይ በእኛ ቤተክርስቲያን ውስጥ ባዕድ አምልኮ ወይም ደግሞ ኢመጻፍ ቅዱሳዊ የሆኑ አምልኮዎች አሉ ወይንስ የሉም የሚለውን አንድ በአንድ ምንፈትሸው ነው። ምናልባት ተበልካቾች ይሄን ስትመለከቱ በዚህ ጉዳይ ላይ እንዲህ አይነት ጉዳይ ቢነሳ የሚሉት ካለ በጠይቁልን የሚሉት ካለ በትመልሱልን የሚሉት ካለ ከመጻፍ ቅዱስ አኳያ መልስ የሚያሻቸውን ጥያቄ ካለ በውስጥ መስመር መልእክታቸውን ጥያቄያቸውን ቢልኩ እንደዚሁም ደግሞ ይሄ የኛ ጉዳይ ብቻ አይደለም ይሄ እግዚአብሔር ሐሳብና እግዚአብሔር እውነት ህዝባችን ማውቅ አለበት ስለዚህ በዚህ ሐሳብ ከእናንተ ጋር ሐሳብ መስጠት እንፈልጋለን ዕውቀት መስጠት እንፈልጋለን መልእክት አለን የሚሉ ወገኖች ካሉም በአድራሻችን ቢያገኙንና አንድ ላይ ቢያገለግሉን ከዛም በዘለለ ልክ አይደላችሁ እንሞግታችኋለን የእናንተ ሐሳብ እናንተ ያያዛችሁት መንገድ ተሳስተዋል ከቃሉ አኳያ እንዲነበር መሆን ያለበት እኛም ሙግታለን ሚላካል ደግሞ ካለ አንድ ላይ ቁጭ ብለን የእግዚአብሔር ቃል ዳኛ ሆኖ ይሄንን ሐሳብ በመወያየት ዋናው ዓላማችን ትክክለኛ ወደ ሆነው አምላክ ህዝባችን ዞር እንዲል እንጂ ሌላ ምንም አይነት ዓላማም አጀንዳም ተሐድሶ ስለሌለው ይሄ ሁሉ እንዲሆን መልእክትና ጥሪያችንን እናስተላልፋለን። ምናልባት እንደ ሀመረወንጌል ዘኢትዮጵያ ሚዲያ የማጠቃለያ መልእክት ካለ በዚህ ጉዳይ ብቻ እድል ሰጣለሁ። እግዚአብሔር ያምላካችን ስንብሩክ ይሁን ይህን እድል የሰጠን ስለሱ አምልኮት እንድንነጋገር እንድናወራ ዘመንን የሰጠን አምላካችን እግዚአብሔር ስንብሩክ ይሁን። አሜን። እግዚአብሔር ረርቶን ነው እግዚአብሔር አግዞን ነው እዚህ የደረስነው። የምትሰሙን ቅዱሳን ወንድሞቻችን በፍቅር በትህትና የእግዚአብሔርን ቃል አንብቡት። መሰረታዊ የሆነው ነገር እዚህ ጋር ሰው በአምልኮ ተሰሳተ ማለት በቃ አለቀ ማለት ነው። አለቀ ማለት ነው። በምን መንገድ ያው ንስሐ ነው የሚያስፈልገው መፍትሄው ንስሐ ነው። ንስሐ መግባት ነው ያለብን። ዳመሮ እንግሊዝ የኢትዮጵያ የሚዲያ አገልግሎት ዘወትር በዚህ እንግዲህ ታገኙናላችሁ ማክሰኞ ማለት ነው። ያ የሙግት ፕሮግራማችን ሐሙስ ነው። የዘወትር ሐሙስ ከምሽቱ 2 ሰዓት ጀምሮ ይለቀቃል። በዛ ተከታተሉ። ደግሞ የመጽሐፍ ቅዱስ ጥናትና ትምህርት ማክሰኞ አለ። በዛም ተከታተሉ። ይሄንን አገልግሎት እንድታገዙን እንፈልጋለን። እንድንበረታ እንድንጠነክር ብዙዎችን ወደፊት ማንጣት እንፈልጋለን። ስለሰማችሁን እናመሰግናለን።